ሩጫ ትራክ ውስጥ ገብቶ እግር ኳስ በጫወት አይቻል። በእግር በሩጫ ትራክ ውስጥ ገብቶ ቮሊቦል በጫወት አይቻል። የጀመራችሁት ሩጫ ማራቶን ይባላል። የጀመርከው ሩጫን ምትሮጠው እስክትሞት ሮማ አደባባይ ላይ አንገቱ ሲበጠስ ጨረሰ ሩጫ። ከሩጫው በፊት ያደረከው ነገር ይወስናል ትራኩ ላይ። ዛሬም እዚህ ጋር ቆሜ እምጮኸው ክርስቲያኖች ሯጮች መሆናችሁን ላስታውሳችሁ። ሩጫውን ስትሮጡ የሚታየው አንድ ብቻ ነው፣ እሱም ጌታ ኢየሱስ ይባላል። ጎረቤት ይሁ አይልም፣ ጓደኛ ይሁ አይልም፣ የሰፈር ሰው ይሁ አይልም፣ መሪዎቻችሁ አይልም። ኢየሱስን እያያችሁ በፊታችሁ ያለውን ሩጫ በትዕግስት ሩጡ። እርሱ ሮጦታል ሩጫውን። እርሱ ሲሮጥ ነውርን ንቆ